ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ልነግራችሁ ያሰብኩት ነገር ሁሌም ግርም የሚለኝ ነገር አለ እና እሱን እስኪ ዛሬ ላጫውታችሁ። ያው እንግዲህ ሐሳቤን የሚገልጸው ከእናንተ ጋር ነው ታውቃላችሁ። የብዙዎቻችሁም ደግሞ ሐሳብ ሊሆን ይችላል ብዬ አስባለሁ። ስለ ሞት መካከልና ስለ ግጭት ነገር ነው የማወራችሁ። ስጀምርላችሁ አሁን ለምሳሌ አደጋ ሊፈጠር ይችላል። በመኪና ሊሆን ይችላል፣ በጋሪ ሊሆን ይችላል፣ ብቻ በተሽከርካሪ ሲፈጠር አሽከርካሪው ይታሰራል፣ ካሳ ይቀበላል። ከዛ ውጭ ግን የሟች ዘር ሁሌ እያለቀሰ ይኖራል ማለት ነው። ሰው ደግሞ እናሽን ይጀምራል። ሰው ደግሞ ተጣልቶ ለምሳሌ በዛ ትጣላላችሁ፣ ትደባደባላችሁ፣ ከዛ በኋላ ከተጎዳ ሊሞት ይችላል። ከዛ የዛ ቤተሰብ ግን የዛን ዘር ወይ ወንድሙን ወይ አጎቱን ወይ በቃ ልጅ ካለው ልጁን ለመግደል በጣም ይሯሯጣሉ፣ ደም ለመመለስ ማለት ነው። እና ለምንድን ነው ሁሌ ግርም ይለኛል። ለምሳሌ ተሽከርካሪ የያዘው ሰው ሰው ነው አይደል እንዴ? ለምን በስርዓት ብቻ ይቀጣል? ወይ ነኝ እኔ እንደራሴ ይሄ ለምዶ ታውቃላችሁ። ያው ነው በቃ አሁን ለምሳሌ የገጠር ሰው ዘመዱ ከሞተ የዛን ዘር በቃ ለመግደል በጣም አሳባለሁ። በቃ እስር ቤት ይታሰራል፣ ምን ይላል፣ ካሳም ከፍሎ ግን ታስሮ ሲወጣ ራሱ ደም ለመመለስ ወይም ደግሞ የዛን ሰውዬ ዘር ለመግደል በጣም ይሯሯጣሉና ለምንድን ነው ታዲያ በባጃጅ የሞተ ሰው ባጃጅ የገደለው ሰው ማለት ተጋጭቶ መኪና የገደለው ሰው ለምን ዘሩ የዛ የሺፌሩ ዘር ተፈልጎ ለምንድን ነው የማይገደለው? ወይም ደግሞ ለምንድን ነው ደሙ የማይወጣው? ባይነኝ እኔ እንደራሴ ለምዶ ታውቃላችሁ። በአደጋ ጊዜ አደጋ ነው፣ ወደን ፈቅደን ነው የምንገባው እዛ ትራንስፖርት ላይ ማለት ነውና፣ አንዳንድ ጊዜ ደግሞ በቃ ያላሰባችሁት ነገር ይፈጠርና ቀናችሁ ከደረሰ ትሞታላችሁ። ቀናችሁ ካልደረሰ ደግሞ እንደገና አካል ጉዳተኛ ወዘተ ምናምን ሆናችሁ ትድናላችሁ። በአጠቃላይ ግን ግርም የሚለኝ ነገር ምን እንደሆነ ታውቃላችሁ ተመልካቾች? ሁለቱም ሞት ነው። ተደብድበህም ይሄኛውም ከባድ አደጋ ደርሶብህም ሞት ሞት ነው። ግን ቅድም እንዳልኳችሁ የገዳይ ዘር ይፈለጋል። የገዳይ ዘር ይፈለጋል። ለምሳሌ በዱላ የሞተ በድንጋይ የሞተ ሰው ምናምን ተማቶ ተወሮሮ ወይ ደግሞ ተደፍቶ ወይ ደግሞ በጩቤ ወዘተ ወይ ደግሞ በጥይት ሊሆን ይችላል። ያው በአሁን ሰዓት ታጠቅ ስለሆነ ማለት ነውና፣ ስለዚህ እስኪ እናንተም እስኪ ኮመንት አስጡበት በዚህ ሀሳብ ላይ ማለት ግርም ይለኛል እኔ። በቃ ለምንድን ነው እንደዚህ የሚሆነው? በቃ ከፈለገውም ይሄ የሚባለው ካሳ አይሰጥም፣ ደስ እንዳለው ነው፣ ይካሰሳሉ ምናምን ምናምን ነው። ሹፌር ያው ወርም ሆነ ሁለት ወር ታስረው የሆነ ካሳ ይሰጣል፣ ከዛ በኋላ ይፈታል፣ ወደ ስራው ይገባል። መኪናውም እሱም ሰውየው ማለት ነው። ይቺ ብር እኮ ለቤተሰብ ሀውልት እንኳን አያሰራም፣ የሚገርማችሁ ነገር። ስለዚህ እስኪ እናንተ ምን ትላላችሁ በዚህ ሀሳብ? ወይስ ተሽከርካሪው ነው የገጨው እንዳይባል ሰው እያሽከረከረው ነው የሚሄደው። ገባችሁ አይደል? ሰው እያሽከረከረው ነው የሚሄደው እና ለምንድን ነው ከዚህ ከዱላው እኩል ያልሆነው? ባይነኝ እኔ እንደራሴ እንግዲህ እንደ ሀሳብም ስነግራችሁ ከዱላው ጋር እኩል ነው። በቃ ይሄ ራሱ ምን ጋራችሁ እኔ ያው ነው ብዬ ነው የማስበው። ነው በቃ ግርም ይለኛል ሁሌ አብሰለስለዋለሁ። እኔም ያው አንደኛዋ ስለሆንኩ ማለት ነው፣ የአደጋው ተጠቂ አንደኛው ስለሆንኩ ነው። አሁን አባቴ ለምሳሌ በባጃጅ ነው ያጣሁትኝ ምናምን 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 ነው። እንደውም የሆነ ሰዓት በቃ መኪናው ይሄ እኮ ነው የገጨው ምናምን ሲባል እውነት ለመናገር በቃ መኪናው ትንትን አድርጊ ብሎ በቃ ውስጤ በጣም አሳምኖኝ ነበር። ነው ወይ ሰውዬውን ባገኘው አናቱን ብለው ሁሌ ነው በቃ ሁሌ ያን ሰውዬ ባገኘው የአባቴን ገዳይ ባገኘው ብዬ ጸጸታለሁ እስካሁን ድረስ። እኔ ማን እንደሆነ አላውቅም፣ ያው በወቅቱ እዚህ አልነበርኩም እና ብመታው አናቱን ብለው ውስጤ ነው። ለምን አባቴ ሞቷል። አባቴ ስለሞተ በአደጋ ስለሞተብኝ
ሽፌሩን ለመግደል ሐሳብ አለኝ እኔ እንደራሴ ነው ምላችሁ ገድየው እሱ አንድ ዱላ እንኳን አሳልፈበት ምናም ባይነኝ እኔ እንደራሴ በቃ ምንም አይታየቁ ምናይሉም ምናምና የብዙዎቹ እንትን ነው ግን እኔ እንደራሴ ለምንድን ነው እንደዛ የሚሆነው ደም አችንን መመለስ አለብን ብዬ አስባለሁ እንደራሴ ነው እንደነገርኳችሁ ያደረገው አንደኛ ተጠቂ ነኝ ሁሌ የምጸጸትበት አባቴ ቢኖር ራሱ ስንት ደረጃ ላይ እንደምደርስ አውቃለሁ ነገር ግን እግዚአብሔር አላለልኝም እኔም በሰው ሀገር ስንከራተስ ኖሬ ስመጣ አባቴን አላገኘሁትም እዛው ነው መርዶ የሰማሁት ለዛውም ተደብቄ እንደውም እኮ ብዙ ልጆች እናትና አባቶቻቸው እንደዚህ ሲሞቱ አይነገሩም እኔ ምን ብለው እንደዋሽም ግን አልነገርኳችሁም ተመልካቾች እስር ቤት ታስሯል ከሆነ ሰው ጋር ተጣልቶ ተብዬ እውነት ለመናገር እስር ቤት እንደታሰረ ነው የማውቀው መሞቱን ሳላቅ ከዛ በኋላ የት ነው የታሰረው ስላቸው ሸዋረቢን ነው ሲሉኝ ቀጠሮ መቼ ነው ስላቸው አንዴ ባቦ በስላሴ በገብርኤል ማለት ክስ ላይ እንትን የሚባለው በበዓል ቀን ነው ክስ ላይ የምቀርቡት ማለት ነው እና ያ ነገር ስላለ በቃ የሚነግሩኝ ሁሉ እንደዛ ነበረ ከዛ ነው የነጻለ ያው እድሜ ለፌስቡክ የታወቁት በፌስቡክ ስለሆነ ከዛ በኋላ ፌስቡክ የሆነ ሰው ያናገረኝ ማለት ነው ዝም ብሎ በቃ ከዛ ይሄ ነው የምኖረው የት ነው እንደ መጀናጀና አመጣንና ሳወራው ምን እንዳለ ታውቃላችሁ ፖሊስ ነኝ ሸዋረቢት ምናምን አለኝ ኧረ እባክህ አዎ ና እንዴ እስኪ በእናት አባቴን ጠይቅልኝ እንደዚህ የሚባል ሰውዬ ምናምን ብዬ ጠየኩት ከዛ እስር ቤት ስገቡ ፋይል አላችሁ ምናምን ስማችሁ ከነ አባታችሁ ከነ አያታችሁ ይጻፋል ከዛ በኋላ እንደዚህ ነው የሚባለው አልኩት ወረቀት ላይ ሲያገላብጥ የለም መቼ ነው የታሰረው የሚለውን ነገር ቤተሰብ ጋር ጠይቄ ሲነግሩኝ ነገርኳቸው መጨረሻ ላይ ግን እዛ ላይ የለም ከዛ በኋላ በቃ ውስጤ ያመነው ቤተሰብ ጋር ደውዬ እናቴ ጋር ስደውላት አባቴ ሞቷል አይደል ስላት የማማረት ነው አልሞተም አለ ሸዋረቢት ታስሯል አለች ይሄው እኔ አረጋግጬ የለም ወይ እንዴት ነው የሚታሰረው አባቴ ሞቷል ስላት እሷ አላመነችም ከዛ አልታሰረም ግግም ብላ ማለት ነው አልታሰረም ማለት አልሞተም አለችኝ ማለት ነው እምነቱን ካልነገራችሁኝ ከፎቅ ነው የምወረወረው አልኳቸው ማለት አሁን ለምሳሌ ከአገር እዚህ አገር ቤት ሆናችሁ ከአገር ውጪ ስትኖሩ ከፎቅ ትወረወራለች ምን ትላለች ብለው ስለሚያስቡ እናቶች አይነግሩም ማንም ዘር በቃ አጎት ምናምን ቢሞቱባችሁ ራሱ አይነገርም ለምን እንደዛ ነው የሚያስቡ ሰው ግን እኛ ቂል አይደለንም ማለት ለራሳችን የምናቅሰው ሰዎች ነን ምርዶን ሰምታችሁ ቢያንስ መቀመጥ እኔ ኖርማል ነው ብዬ ነው የማስበው እንደራሴ ማለት ነው ከዛ በኋላ አዎ ነው በቃ ከሰማሽ አለች አልኳት አዎ አለ ከዛ በኋላ ምን ልበል እንዴት እንዳለቀስኩ ነው የማውቀው ከዛ በቃ ረስቼው ምናምን ከሰማው አንድ አመት ሁለት አመት ከሆነ በኋላ እዚህ ኢትዮጵያ ውስጥ መጣ ማርዬ ሄሩ ና ሁለት አመት ከሆነ በኋላ ና ማማ ሁለት አመት በኋላ መጣ ስገባ ቤት እንዴት ልግባው እናንተ እንዴት በቃ ንቅ የሆነ ንቅ ነገር አደረገኝ በቃ እንዴት አድርጌ ልግባው ከዛን ቀን ጀምሮ ግን ገዳይም ባገኝ ውስጤ እስካሁን ድረስ ቆይቻለሁ ከመጣ አንድ ስድስት ሰባት አመት ሆኖኛል ግን በቃ ባገኘው ይሄ ነው አንድ ሰው ደግሞ ይሄ ነው ገዳይሽ ይሄ ነው አባሽ ነው የገደሉ አይሉኝም ግን አንድ ጊዜ ብቻ መኪናው ሲሄድ ይሄ ታርጋ እኮ ነው ምናምን አሉኝ ተናድጄ ቁጫለሁ ስለዚህ እኔ እንደራሴ ገዳያችን ደማችን ብንወጣ ባይ ነው ቻው ሄሩ ማርዬ